የክልል ልዩ ኃይል ይፍረስ የሚል በጣም ብዙ ጊዜ ስንጠብቀው የነበረ መልካም ዜና ነው። ይህንን ዜና እንግዲህ ትላንትና ሰምተናል። ነገር ግን ብዙዎቻችንን ጥያቄ እንጠይቅ ያደረገን ያው እንደሚታወቀው በትግራይና በአማራ ክልሎች መካከል የወልቃይትና የራያ ጉዳይ አልተፈታም። በዚህ ምክንያት እንግዲህ ባለፈው አመት የነበረውን ግጭት እናስታውሳለን። በአሁን ሰዓት ወልቃይትና ራያ በአማራ ክልል በፋኖና በልዩ ኃይሉ በአማራ ልዩ ኃይል ሆኖ እየተጠበቀ ያለው ይሄ ፍረስ የሚለው ዜና ከመሰማቱ ደግሞ አንድ ሳምንት በፊት መከላከያ ሙሉ በሙሉ ወጥቷል። ስለዚህ የብዙዎቻችን ጥያቄ የሆነው በአሁን ሰዓት ለምን ልዩ ኃይሉ መፍረስ አስፈለገ የሚል ነው። ሰሞኑን የህዋትና የብልጽግና ፍቅር በጣም አይሎ እንደምታውቁት ጌታቸው ረዳ የትግራይ ክልል ሆኖ እንዲመረጥ ፌደራል መንግስት ፈቅዶ በዚህ ምክንያት እንግዲህ አዲስ አበባ ተጋብዘው ነገቾ የተለያዩ ቦታዎችን ፓርኮችን ሲያስጎበኛቸው ነበርና ሰሞኑን እንግዲህ ጌቾ አዲስ አበባ ላይ ነው ያለው። ዛሬ እንደውም ሰብሰባ እየመራ አይቻለሁ የተለያዩ ትግራይ ተወላጆችን ሰብስቦ። ይሄ በጣም መልካም ዜና ነው። ነገር ግን ብዙዎቻችንን ያስፈራን የመጣው ነገር ያሁን እየመጣ ያለው ኃይል አሰላለፍ ማለትም ፌደራል መንግስቱ በተለይ የኦሮሚያ ብልጽግና በአብይ አህመድ የሚመራው ማለት ነው ከህዋት ጋር አብሮ ምናልባት ወልቃይትን ያው አሜሪካኖቹ ወደ ትግራይ መካለል አለበት ስለሚሉ ለማስመለስ ነው ይሄን ሁሉ ነገር ያደረገው የሚል የብዙዎች ፍራቻ አለ። ልዩ ኃይል ፍረስስ ከተባለ በዚህ መልኩ ነው ወይ የሚፈርሰው? ማለትም በጣም ትልቅ ጥናትና ፕሮሰስ የሚጠይቅ ነውና all of a sudden ይፍረስ ማለቱ ሌላ አላማ የለም ወይ የለውም ወይ የሚል ጥያቄ አስነስቷል። ያው እንደምታውቁት አፋርንም ፌደራል መንግስት አይደለም እየተበቀ ያለው የክልሉ ልዩ ኃይል ነው። ምን ጋራንቲ ያለው ነው አሁን ወልቃይት በፋኖና በልዩ ኃይሉ ካልተጠበቀ ትግራይ ይሄን መሬት የኔ ነው ይያለ ስለሆነ ነገ ተነስተው ጦርነት አለማወጃቸው በምን ይታወቃል የሚል ነው። በዛ ላይ መከላከያ ወጥቷል። ምናልባት እንግዲህ አንዳንድ ሰዎች እንደሚጠረጥሩት ጠቅላይ ሚኒስትሩ አንዴ ከአማራው ጋር ሆነው ትግሬው ሞጋት አንዴ ደግሞ ትግ ከትግሬው ጋር ሆነው አማራው ሞጋት ተያይዞም እንግዲህ እየተባለ ያለው ወደ አስመራም እንደታሰበ አንዳንድ ወሬዎች ሰምተናል። ስለዚህ የብዙዎቻችን ጥያቄ ሆኗል ይሄ ነገር። እስቲ እናንተስ እንዴት ታዩታላችሁ? መቼም የሀገራችን ሁኔታ በጣም ከድጦ ደማጡ የሆነ ስለመጣ የፖለቲካችን አስቸጋሪ ሁኔታ ላይ አገሪቷ እንደ ሀገርም አደገኛ ሁኔታ ላይ እንዳለች ያው ታውቃላችሁ። የኑሮ ውድነቱ አለ፣ ሰላሙ ገና ነው። በዛ ላይ ደግሞ ይሄ ነገር መጥቷል። ልዩ ኃይሉስ ከወልቃይት ይወጣል ወይ የሚለውን ነገር ደግሞ ሌላ ጥያቄ ነው። ልዩ ኃይል ወጣ ማለት የትግራይ ኃይል ሙሉ በሙሉ ገባ ማለት ነውና መንግስትስ ይሄን ነገር በምን መልኩ ነው ሶልቭ የሚያደርገው የሚለው የብዙዎቻችን ጥያቄ ነው። እኔ እንጃ፣ ነገሮቹ ፈጠኑብኝ። ከህዋት ጋር ያለው ፍቅር የሆነ እውነት አልመስላልኝ። የሆነ ስትራቴጂካዊ የሆነ ፍቅር ነው የሚመስለው እንጂ ሪል የሆነ የታረቁ ለምን ያው ጌታቸውም ጠቅላይ ሚኒስትሩም ምን ሲሉ እንደነበር እናቃለን። የዛሬ አመት ከሚሊዮኖች በላይ ህዝባችን ካለቀ በኋላ ከሁሉም ወገን ይኸው ዛሬ እንግዲህ እንደምታዩት እንደ አዲስ ፍቅረኛ በየቦታው እየተቃቀፉ ይገኛሉ። እውነት ከሆነ መልካም ነው። መቼም ለሀገር በጣም ጥሩ ነገር ነው ሰላም። የኔ ጥርጣሬ ሊሆን ይችላል። እናንተስ እንደ አይነት ስሜት ተሰምቷችኋል ወይ? እስቲ እንዴት አያችሁት የልዩ ኃይሉን የትግራይ ክልል እንደዚህ በዚህ ፍጥነት አዲስ አበባ በዚህ መልኩ የጌቾ መመረጥ? እስቲ ሰሞኑን ስላልተገናኘን በዚህ ላይ እንወያይበት። ሐሳባችሁን ነገሩኝ ከስድብ ውጪ
አመሰግናለሁ አብራችሁኝ ስለነበርኩ። አዲስ ወጥቶችን ሼር ላይክ ሰብስክራይብ በማድረግ እኛ ቤተሰብ ይሁኑ። ጤና ይስጥልኝ።